በአመት አንዴ ብቻ የሚራባውን የቀያሳ ዝርያ በሰው ሰራሽ መንገድ ካላስፈለፈል ነው አመቱን ጠብቆ እና ወንዞች ላይ እና ግድቦች ላይ ብቻ ነው ሀይቁ ላይ ነው የሚራባ። ስለዚህ በኩሬ ስለማይራባ በዋናነት እየሰራን ያለ ነው ቀያሳን በሰው ሰራሽ መንገድ ፒቱተሪ ጢም ይባላል እሱን በማድረግ ያን በመውጋትና የተፈጥሯዊ ስሜት እንዲሰማው ሲሙሌት በማድረግ ነው ያባዛን ያለ ነው ማለት ነው። ስለዚህ እሱን ማባዛታችን ጥቅሙ በአመት የሚራባውን አመቱን ሙሉ ማራባት እንድንችል በተጨማሪ ደግሞ ባስፈልገው መጠልክ በአመቱ ላብራቶሪ ላይ አሳልፈን ወደ ሃይቆች በመጨመር ያሳውቱን ከፍ ለማድረግ ነው እየሰራን ያለ ነው። ስለዚህ ቀያሳ በሰው ሰራሽ መንገድ እንዴት እንደሚራባ ከመጀመሪያው ጀምሮ ያለውን የአሰራር ሂደት የሌሎች ባለሙያዎች ያሳያቸዋል። ለመራቢያት ብቁ የሆነ አሳ ነው የምንሰበስበው። አሁን ለማስገር እንግዲህ ሃይቆች አሉ። ሃይቁ ላይ ሄደን ወይም ከአስጋሪዎቹ ከሃይቁ ሄደው የቀያሳን ይዘው ይመጣሉ። ከመጡ በኋላ እኛ እነሱ ስጋውን ይሄን ፍሌሹን ስጋውን ለንግድና ለምግብነት ያውሉታል። ከዛኛ ምንድነው እናደርገው ጭንቅላቱን ብቻ ቆርጠን እናወጣና እንደዚህ ስጋውን እነሱ ፕሮሰስ ያደርጉታል ሳይባክን። ይሄኛው ስጋው ለምርት ወይም ለአገልግሎት ይውላል። ጭንቅላቱን ደግሞ ለምርምር ስራ እናውለውና ራሱን እንዲተካ ወይም ደግሞ የራሱን ፒቱታሪ ግላንድ ተጠቅመን ማራባት እንችላለን ማለት ነው። እንዴት ግላንዷን እንደምንሰበስብ እናሳይን። አሳው ከመጣ በኋላ እንግዲህ ይሄ ጭንቅላቱ ላይ እዚህ ይቆረጣል። እዚህ ይቆረጥና ይሄ እንደዚህ ከተቆረጠ በኋላ ከዛ የኛ የምንፈልገው ይሄ ጭንቅላቱን ነው። ይሄኛው ለዝግጅት ወይም ለምግብነት ለገበያ ለምን ይሄ ለዝግጅት ይውላል ማለት ነው። እንደዚህ እናረግና መጀመሪያ ይሄን ጭንቅላቱን ከሁለት እንቆርጠውና እንደዚህ ፈልቅ ቀን እኛም እንፈልጋት እዚች ውስጥ ነው የምናገኛት ግላንዷን። ከዛ ምን ያስፈልገናል? ከተርና ፎርሴፕስ ያስፈልጉናል። ከተርና ፎርሴፕስ ይዘን አሁን ይሄን እንደዚህ እንቆርጣለን። ቀስ ብለን እንዳትምክንያት በጣም በቀላሉ ልትሟሟ ስለምትችል ቀስ አርገን እቺን እንሰብራለን። አሁን ምናገኛት ከአንጎሉ መሃል ላይ እንደ አተር የምትመስል ነጭ ነገር ናት። እቺ የምታዩት ማለት ናት። እቺ ፒቱታሪ ግላንድ ናት። እቺን ነው የምንሰበስ። እቺን አተር የምትመስል ነጭ ነገር እንሰበስባታለን። አሁን እንደምታዩት በፎርሴፕስ ቀስ አርጌ አነሳታለሁ። ይሄን ከሰበሰብኩ በኋላ እቺን ከፍትና እዚህ አልኮል ውስጥ አሲቶን ውስጥ እጨምራታለሁ። አሁን እቺ እንዲች ያረኩኝ 3-1 አሳ የሚሆን ናቸው። አሁን እቺን ካረኩ በኋላ እቺን ዘግቼ ጽፍባታለሁ። ከማንኛው አሳ ከየትኛው ክብደት መቼ እንደሰበሰብኳት ሌብል አድርግና አስቀምጣታለሁ ማለት ነው። እቺ አሁን ከ72 ሰዓት በኋላ ይሄ አልኮሉ ይቀያየራል። ለሶስት ቀን እንዲህ ከቀየርኩ በኋላ ከደረቀ በኋላ አውጥቼ ፈጭቼ ኋላ አሳያችኋለሁ። ፈጭተን እንዴት እንደምንወጋ እናየዋለን ማለት ነው። እንግዲህ በዚህ አይነት መልኩ እንሰበስባለን ማለት ነው። ስለዚህ አሁን የሰበሰብናቸው ፒቱታሪ ግላንዶች አሉ። ይህን የሰበሰብነውን 3 ጊዜ እንቀይራለን በየ24 ሰዓቱ ማለት ነው። እዛ 72 ሰዓት ከሆነ በኋላ ከዚህ ካጠለልን በኋላ ሲቶን ፊልተር ፔፐር ላይ እንደዚህ እናደርጋለን። ካደረግን በኋላ ይሄ ሲደርቅ ዙረን በነበረበት ደረቅ በሆነ ዕቃ እናስቀምጠዋለን። የማንጠቀምበት ከሆነ እስከ 2 ዓመት ድረስ እንደዚሁ እንደሆነ ይቀመጣል። ስለዚህ በምንፈልግበት ሰዓት ግን ይህን
ከዚህ ውስጥ እናስገባና ጭጭትል ናት። እዚሁ ላይ እንዲፈጭ እናደርገዋለን። ከዚህ ላይ ማለት ነው። ከዚሁ ላይ ከተፈጨ በኋላ ፓውደሩን ለአንድ አሳ 3 እንቁላሎችን አድርገን እንፈጭና ላይ ከፈጨን በኋላ ይሄኛውን ፓውደሩን እናወጣለን። ከዛ ይሄን ካዘጋጀን በኋላ የተዘጋጀችውን ወላድ እናመጣለን። ስለዚህ እሷ ዝግጁ ስትሆን ማለት እንቁላል መመረት ይህን ከተወጋች በኋላ እንቁላሉ መመረት ሲጀምር ዝግጁ በሆነችበት ሰዓት ምን እናደርጋለን? እሱን ዳይሴክት እናደርጋለን ማለት ነው። ስፐርም ያለበት አሁን እንግዲህ ምንድነው የምናረጋው? ቀጣይ በቅድም ኮል ሃው እንዴት ፒቱታሪ ግላንድ እንደምንሰበስብ አይተናል። የሰበሰብነውን ፒቱታሪ ግላንድ አሁን ደግሞ ፈጭተን የተዘጋጁ ሴትና ወንድ አሳዎችን እንወጋቸዋለን። ከዛ በኋላ ለርቢ እንዲመጡ እንዲደርሱ እንዴት እንደሚዘጋጁ ከዛ በኋላ ደግሞ እንቁላሉን እንዴት እንደምንሰበስብና በሰው ዘራሽ ዘዴ እንዴት እንደምናስፈለፍል እናያለን ማለት ነው። አሁን ይሄ የተዘጋጀው ኬሚካል ነው፣ ፈሳሽ ነው። በዚህ ዳይሉት እናደርገዋለን። ለየአሳዎቹ አዘጋጅተን እዚህ ውስጥ ግራይንደር ውስጥ እዚህ ውስጥ እናፈስና አንዲስ ይሄን ካፈሰነው ኬሚካሉን ከዛ ግራይንድ እናረጋዋለን። የተዘጋጀውን ፒቱታሪ በጣም እንዲክክ የፈጨን ከላመ በኋላና በደንብ ከተገናኘ በኋላ በስሪንጅ እንወስደዋለን። በስሪንጅ እንቀዳና እንወስደዋለን። ምንም እንዳይቀር አድርገን አጠቃላይ ኬሚካሉ እንዳለ እንደዚህ ምጥጥ አድርገን እንወስደዋለን። ከወሰርን በኋላ አሁን አየሩን እናስወጣና አንድ ኤምኤል ካዘጋጀን በኋላ ሁለቱን ማሳ ወንዱንም ሴቶችን ማሳ የተዘጋጁትን አሳዎች እዚህ ላይ አድርገን ከጀርባቸው ላይ የጀርባቸው ጅራት አለ። እዚህ የጀርባቸው ጅራትና ሄድ ጭንቅላታቸው መሃል ላይ 45 ዲግሪ በማድረግ እንወጋቸዋለን። እንደዚህ አድርገን 45 ዲግሪ በማድረግ የተዘጋጀውን ኬሚካል እንደዚህ እንወጋዋለን። እንደዚህ አድርገን ኳላ ቀስ አድርገን እንነቅልና እንዳይፈስ እና እንዲገናኝ እንደዚህ እናረጋዋለን። ከዚህ በኋላ ይቺ አሳ አሁን የተዘጋጀውን ኬሚካል የተወጋች ማለት እንቁላል እንድትሰጥ ወይም ወንድ ከሆነ ስፐርም እንዲሰጥ አዘጋጀ ነው ማለት ነው። እንግዲህ ይሄን የወጋነውን አሳ ከ24 ሰዓት በኋላ አውጥተን የምንፈልገውን እንቁላልና ስፐርም እዚህ ላይ እናዘጋጃለን ማለት ነው። አሁን እንግዲህ እነዚህ ተወግተው እዚህ ውስጥ ከተዘጋጀላቸው አኳሪየም ውስጥ ይገባሉ ማለት ነው። እዚህ ይገባሉ ማለት ነው። እንግዲህ ይሄ የሙቀት መጠኑ ከ24 እስከ 28 እንዲሆን አድርገን አጀስት አድርገነዋል ወይም አዘጋጅተነዋል። ዘለው እንዳይወጡ ይሄንን እንሸፍነውና በጥቁር ኬንዳ ይሄን ሸፍነን 24 ሰዓት እንዲቆዩ እንዲነቃቁ እናደርጋቸዋለን። ከዛ በኋላ ከ24 ሰዓት በኋላ አውጥተን እንደገና እየጨመቅነ እንቁላልና ስፐርሙን እያዋሄድነ በሰው ሰራሽ ዘዴ ወደ ማስፈልፈሉ ሂደት እንሄዳለን ማለት ነው። አሁን የምናየው ምንድን ነው? ትናንት የወጋናቸውን አሳዎች ዛሬ ከ24 ሰዓት በኋላ እንግዲህ እንቁላልና የወንዱን ዘርና የሴቷን ዘር ልንሰበስብ ነው ማለት ነው። ስለዚህ ተነቃቅተው ካደሩ በኋላ አሁን እንግዲህ እናይና አሁን በመጭመቅ የሴቷን ከዚህ ወዷ ላይ በመጭመቅ ያለውን እንቁላል እናወጣለን። ወንዱንም ቀደን እናወጣና እናያቸዋለን ማለት ነው። አሁን እንግዲህ የሴቷ እንቁላል መኖሩን እያየን ነው። ቅድም እንቁላል ከሴቷ እንቁላል አውጥተናል። አሁን ደግሞ የወንዱን ነው የምናይ። ከወንዱ ደግሞ የወንድ የዘር ፈሳሹን እንሰበስባለን ማለት ነው። እንግዲህ ወንዴው ቅድም ሴቷን ስንሰበስብ እየጨመቅን ነው እንቁላሉን የሰበሰብን። አሁን ግን እንደዛ አናደርግም። ወንዱ ላይ ሲሆን ዳይሴክት ወይም ቀደን የወንዱን ዘር ነው ከውስጥ የምናወጣው። ስለዚህ ወንዱ መስዋዕትነት ወይም ደግሞ ያው ይሞታል ማለት ነው። ስለዚህ አሁን ይሄን እናያለን። እንደዚህ እንቀድና ወደ ታች ወደ ወንዱ ዘር እንደዚህ እንሄዳለን። እንደዚህ ከሄድን በኋላ እንደዚህ ካረግን በኋላ ይሄ የወንዴ ዘር ነው። በግራና በቀኝ ነው ያለ። እችን ነው የምናወጣት። እንግዲህ አሁን እችን እንደዚህ እናወጣታለን።
እችን እናወጣትና ከዚህ ፔትሪ ዲሽ ላይ እናረጋዋለን። በግራ በኩል በቀኝ በኩል ደግሞ ያለውን ይሄኛውን ሁለተኛውን እናወጣዋለን። እንደዚህ ካወጣን በኋላ አሁን ይሄን እንቀደውና እናፈርጠዋለን። ይሄ አሁን እንደዚህ እናፈሰዋለን። የወንዱን ዘር እንደዚህ እናፈስና እንጨምቀዋለን እንዲወጣ። እንዲህ ወደ ጫፍ ወደዚህ ካናቱ ጀምረን ወደዚህ እንደዚህ እናፈሰዋለን እየጨመቅን እናወጣዋለን። እምችንም እንደዚህ ቀደን እንደዚህ አርገን የወንዱን ዘር እናወጣለን። ከዚህ በኋላ ከእንቁላሉ ጋር እንቀላቀለዋለን። ዲስትል ወተር እየጨመርን እንቁላሉና ስፐርሙ እንዲያያዝ ዲስትል ወተር ሶሉሽን እናረግበትና እንደዚህ ያማሰል እንቀላቀለዋለን። አሁን ይሄ ከዛ ቀላቀለን ያመጣ ነው እና እንቁላልና ስፐርሙ ነው። ከዚህ በኋላ ፈርቲላይዝድ ሆኖ እንዲፈለፈል እዚህ ውስጥ እዚህ ሳሩ ላይ። አሁን የዚህ ሳር ጥቅም ምንድነው? እንቁላሉን እዚህ ላይ በመንረጭበት ጊዜ ተጣብቆ እንዲይዘው ነው። እዚህ አርገን እንደዚህ አርገን እዚህ ላይ እናረጋዋለን። እንደዚህ ካረግን በኋላ ይሄ እንቁላሉ እንግዲህ እዚህ ላይ የተፈርቲላይዝድ የሆነው እዚህ ላይ ይሆናል። ይጣበቅና ከዛ ከ72 ሰዓት በኋላ ይፈለፈላል ማለት ነው። ስለዚህ አሁን ሙቀቱን ጠብቀን ኦክሲጅንን እየሰጠን እንከታተለዋለን ማለት ነው። ከዛ ሲፈለ እዚህ ላይ እናገኛቸዋለን። አሁን እንግዲህ የተዋሃደው ቅልቅሉ እዚህ ሳሩ ላይ እንዲጣበቅ አድርገን ለቀነዋል።